የጻድቃን ምስክርነት ሰምተው ጸበሏን ጠጥተው በእምነቷ ተተሻሽተው ለሳምንት እዚሁ ቦታ ላይ ሱባኤ ገብተው ተፈውሰው ከካንሰር በሽታ የሄዱ እናቶች አሉ። በራሷ ጉልበት በራሷ ኃይል አሰርታለች ጻድቃነ ማርያም እዚህ ገደል ላይ ማይረባ ቦታ ላይ። አሁንም ገና ለህዝብ ሰፊ ቦታ በዚህ ለመሰራት እቅድ እንደተያዘ ነው። ሲጠመቅ እዚህ ጳጉሜ ወር ላይ ከቀኝ ትከሻው ላይ እንደ ትነት ነው እያለ ሲወጣ የነበረው መንፈሱ እንደ መትነን። በኢትዮጵያ አንደኛዋ ሰላ ድንጋይ ጻድቃኔ ማርያም ናት። ሁለተኛዋ ደግሞ ጻድቃኔ ማርያም አዲስ አበባ መዲናችን ላይ የትኛውም ቦታ ላይ የሌለ የጻድቃኔ ማርያም ጸበል ነው ይሄ። ስለዚህ ሁላችሁም ባልጋ ላይ ያላችሁ በልዩ ልዩ በሽታ ተይዛችሁ የምትሰቃዩ የጻድቃኔዋ እመቤት ተፈውሳችኋለች። ስለዚህ ይሄ የእናታችን የጻድቃኔ ማርያም ጸበል ነው። የነገርኳትንም አንድም አታስቀርብኝም። በእውነት እኔ በቃ የት ልናገርል ነበር፣ የት ልመስክርልሽ? እንዲህ በረከትሽን ያበዛሽልኝ ለእኔ እኔ ምን አድርጌላት እንደሆነ ራሱ አላቅም። በየትኛው ነገር ተገኝቼ በየትኛው መልካም ነገር እንደሆነ አላቅም። በጣም ብዙ ታምር አድርጋልኛለች። ጸንሳ ሳለ በማህፀኗ ውስጥ የነበረው ህፃን ህይወት የለውም ሙቷል ስትባል ጎረቤቷ ላይ የነበረች ክርስቲያን በልዩ ነገር ላይ አልቅሳ የጓደኛዋን ነገር ስትነግራት አይዞሽ ጻድቃኔ አለች፣ አይዞሽ መቤታችን አለች፣ ሂጂና የአጥሩን አጥሩን ቆርቆሮውን ነክተሽ ሆድሽን አስነኪው ስትላት መጣች። እዚህ ቦታ እንዳለቻት አደረገች። ወዳውኑ ሆዷን ነክታ ወደ ቤቷ ተመለሰች። ቤቷ ስትገባ በማህፀን ውስጥ ያለው ህፃን ተንቀሳቀሰ። ልክ ያን ጊዜ እያለቀሰች እዚሁ መታ ክብሯን ደስታዋን ገልጣ ተመለሰች። እዛን ቀደም የሙስሊም አማኝ ነበረች፣ የእስልምና እምነት ተከታይ ነበረች። ይሄ ከሆነላት በኋላ ልጇን ከወለደች በኋላ እሷም ልጇም እዚህ ቦታ ላይ ክርስትና ተነስተው የእናት ቤተ ክርስቲያን የተዋህዶ ቤተ ክርስቲያን እምነት ተከታይ ሆና ትገኛለች። ይሄ አሁን የቆምንበት ሶስተኛው ቤተ መቅደስ ነው። ከስር የአርሴማና የቅዱስ ገብርኤል ቤተ ክርስቲያን አለ። ከዛም በታይ ደግሞ ቤዝመንት ላይ የክርስትና ቤት ማንሻ አለ። ስለዚህ ሶስተኛ ፎቅ ላይ ነው ቤተ ክርስቲያኑ አሁን ቆሞ የምናየው። ገደሉ ላይ በብዙ መስዋዕትነት በብዙ እንትን ላይ የተሰራ ነው። ይህንን ደግሞ ማን ሰራው ስንል የተደረገላቸው ሰዎች ናቸው። ስለዚህ መታችሁ ይህንን ድንቅ የሆነ ታምር የሚያሰኝ የሰው እጅ ነው ወይ የሰራው የሰው እጅ ነው ወይ ይህንን የገነባው ብላችሁ ድንቅ ስራውን ታያላችሁ። በትንሽ ቦታ ትልቅ ስራ የተሰራበት ቦታ ነው እና በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምላካችን እግዚአብሔር ሆይ ይችን ዕለት ይችን ሰዓት ስላሳየህን እናመሰግንሃለን። መጪውን ዘመናችንን የምስጋና የአምልኮ የውዳሴ የፍቅር እንድታደርግልን እንለምንሃለን። አሁን የምንገኝበት ቦታ ዳግማዊት ጻድቃኔ ቅድስት ማርያም ቤተ ክርስቲያን ይሆናል። በዚህም ቦታ ላይ ልዩ ልዩ ታምራትና ድንቅ ድንቅ ስራዎች እግዚአብሔር እየሰራ ይገኛል። አሁን የምንገኘው በኮልፌ ቀራኒዮ ክፍለ ከተማ በዘነበ ወርቅ ወደ ወይራ በሚወስደው መንገድ ታቦት ማደሪያ ገባ ብሎ በዳግማዊት ጻድቃኔ ቅድስት ማርያም ቤተ ክርስቲያን ነው። በዚህ ቦታ ላይ ድንቅ ድንቅ የእግዚአብሔር ስራዎችና ብዙ ታምራቶች እየተገለጡበት ይገኛል። ቤተ ክርስቲያኑ ከተመሰረተ 1994 ዓመተ ምህረት ላይ ነው። እሱም የተመሰረተው ደግሞ በአባቶቻችን መልካም ፈቃድ እዚህ ቦታ ላይ ጸበል ወይንም ደግሞ ልዩ ልዩ ታምራት ሲደረግ እንደቆየ በቆዩ አባቶች ነግረውናል። አሁንም ደግሞ ድንቅ ድንቅ ስራዎችን እግዚአብሔር እያሳየ ታምራቱንም እየገለጠ ይገኛል።
ከነዚህ ታምራቶችም ውስጥ ብዙ ሰዎች አዝነው መተው ተደስተው የተመለሱበት አልቀሰው መተው ስቃው ወደ ቤታቸው የገቡበት ታመው መተው ተፈውሰው የተመለሱበት እንዲሁም ደግሞ ተስፋ ቆርጠው መተው ተጽናንተው የተመለሱበት ብዙ ልጅ አልባ ሆነው ያለቀሱ ሰዎች ልጅ አገኙበት ቦታ ነው ብዙዎቹ መተው ምስክርነትም ሲሰጡ ኮኬለሽ ይያሉ ይጠሯታል እንደነገርንሽ የምትሰሚኝ የምትሰሚን ወዳውኑ ችግራችን የችግራችን የውስጣችንን ቋጠሮ የፈታሽልን ወላዲት አምላክ ይያሉ ብዙዎች ያለቀሱና ብዙዎቹም ደግሞ እለተለት ታምራቷን እየተናገሩ ይገኛሉ ስለዚህ ሁላችንም ህዝበ ክርስቲያን በተለይ በአዲስ አበባ ጻድቃኔ መዲናችን ላይ ሌላ ጻድቃኔ የሚባል ቤተክርስቲያን የለም በአለም ሁለተኛዋ በአዲስ አበባ አንደኛዋ ጻድቃኔ ቤተክርስቲያን ደግሞ ይህች የምትታዩት ቦታ ናት ስለዚህ በዚህ ቦታ ላይ መታችሁ የደከማችሁ እንድትታርፉ ያዘናችሁ እንድትጽናኑ የታመማችሁ እንድትፈወሱ የታረዛችሁ የእውነት የልጅነት ልብስ ለብሳችሁ እግዚአብሔር ፊት ቀርባችሁ እንድታመሰግኑት በሉል እግዚአብሔር ስም መልእክታችንን እናስተላልፋለን በዚህ ቦታ ላይ ብዙዎቹ አዝነው መተው ተጽናንተው ሄደዋል አልቀሰው መተው ተደስተው ተመልሰዋል ታመው መተው ተፈውሰው ተመልሰዋል ስለዚህ ሁላችሁም ህዝበ ክርስቲያን በዚህ ቦታ ላይ መታችሁ ግራችሁን ቋጠሯችሁን ሀዘናችሁን ለእናታችን ለድንግል ማርያም ነግራችሁ ከልዩ ልዩ ፈተና ከልዩ ልዩ መከራ ከልዩ ልዩ ልቅሶ ከልዩ ልዩ ሀዘን ከልዩ ልዩ ጭንቀት ከልዩ ልዩ ሱስ ከልዩ ልዩ መታረዝ ሁሉ እንድታርፉ በሉል እግዚአብሔር ስም መልእክታችንን እናስተላልፋለን ለዚህ ደግሞ እናታችን ወላዲት አምላክ ልጆች ብላ ተጠራቻለች ስለዚህ ሁላችሁም በከሩቅም ከቅርብም የምትመጡ ሰዎች ቀደም እንደነገርኳችሁ አድሬሱን መታችሁ በዚህ ቦታ ላይ ፈውስ ማግኘት በረከት ማግኘት ሰላም ማግኘት ትችላላችሁ እግዚአብሔር ሁላችንም ባላችሁበት ይባርካችሁ ከተለያየ ቦታዎች ላይ መጣው እዚህ ቦታ ተጠምቀው ከካንሰር በሽታ ጡቶት ይቆረጣል ተብለው ጡቴንማ ተማስቆርጥ ወላዲት አምላክ ተፈውሰኛለይ ብለው አንድናት የጻድቃን የምስክርነት ሰምተው ታዴግራት ድረስ መጣው እዚህ ቦታ ላይ ጸበሏን ጠጥተው በእምነቷ ተተሻሽተው እንዲሁም ደግሞ ለሳምንት እዚው ቦታ ላይ ሱባዬ ገብተው ተፈውሰው ከካንሰር በሽታ ይሄዱ እናቶች አሉ። እንዲሁም ደግሞ በተመሳሳይ አንድ እህታችን ጸንሳ ሳለ በማህፀኗ ውስጥ የነበረው ህፃን ህይወት የለውም ሙቷል ስትባል ጎረቤቷ ላይ የነበረች ክርስቲያን በልዩ ነገር ላይ አልቅሳ የጓደኛዋን ነገር ስትነግራት አይዞሽ ጻድቃኔ አለች አይዞሽ መቤታችን አለች ሄጅና ያጥሩን ያጥሩ አጥሩን ቆርቆሮውን ነክተሽ ሆድሽን አስነኪው ስትላት መጣች እዚህ ቦታ እንዳለቻት አደረገች ወዳውኑ ሆዷን ነክታ ወደ ቤቷ ተመለሰች ቤቷ ስትገባ በማህፀን ውስጥ ያለው ህፃን ተንቀሳቀሰ ልክ ያን ጊዜ ያለቀሰች እዚሁ መጣ ክብሯን ደስታዋን ገልጣ ተመለሰች እዛን ቀደም የሙስሊም አማኝ ነበረች እስልምና እምነት ተከታይ ነበረች ይሄ ከሆነላት በኋላ ልጇን ከወለደች በኋላ እሷም ልጇም እዚህ ቦታ ላይ ክርስትና ተነስተው የናት ቤተክርስቲያን የተዋህዶ ቤተክርስቲያን ተከታ እምነት ተከታይ ሆና ትገኛለች ጧት ላይ መጣ ምስክርነቷ ልሰጥ ስትጠባበቅ ነበር ስራው አስቸኳይ ስለነበረ የጤና ስራ ስለምትሰራ ወደ ጥቁር አንበሳ ሄዳ ነው እንጂ ምስክርነቱን መስጠት ትችል ነበር ግን በሌላ ጊዜ ይሄን ያያችሁ ክርስቲያኖች ተራሷ ከቃሏ ተሰማላችሁ ልላችሁ ፈልጋለሁ ሌላው እዚህ ቦታ ላይ ሙት የሞተ ሰው አምጥተው ተነስተ ቆሞ እንዲሄድ ተደርጓል እሱም ደግሞ ባለፈው ምስክርነት አውደ ምህረት ላይ መጣችሁ ንግስ ስታነክሱ የነበራችሁ ሰዎች ሰምታችሁታል ሙታህል ተብሎ አራት ወንድሞቹ ተሸክመው አምጥተው
ጻድቃኔ አንቺ ታውቂያለሽ ብለው አለቀሱ። እዚህ ቦታ ላይ ሲጥሉት ወዳውኑ ሞተ የተባለው ሰውዬ ተነስቶ መንቀሳቀስ የጀመረበት ተነስቶም የመሰከረበትን እንትን ሰምተናል። ለዚህም ምስክርነቴ አሸዋ ራሴ ነኝ የምችል ብሎ ሁለት ባጁ አሸዋ ለመስሪዋ ራሱ ገልብጦ የሄደበት አጋጣሚ ነው ያለውና የመታችሁ ያያችሁ ሰምታችሁታል። ያላያችሁት ደግሞ እስከዚህ ድረስ የሞቱ እስከ ማስነሳት እውር የማብራት ትልቅ እንትን የተደረገበት ቦታ ነው። እንዲሁም ደግሞ የሰባት ዓመት አይነ ስውር ተደብረ ብርሃን እዚህ ቦታ ላይ መጥተው የሰባት ዓመት አይነ ስውር ማለት ነው፣ ሰባት ዓመት ሙሉ አይናቸው ታውሮ ብዙ ቦታ ላይ ጸበል ሂጃለሁ፣ ብዙ ቦታ ላይ ሂጄ አልቅሼ ተናግሬያለሁ፣ ግን ዳግማዊ ጻድቃኔ ያለች ሄድ ተብዬ ነው የመጣው ብለው እዚህ ቦታ ሰባት ቀን ሱባኤ ያዙ። ሰባት ቀን ሱባኤ ከያዙ በኋላ ሰባት ዓመት የታወረው አይናቸው በርቶላቸው በደስታ ምስክርነታቸውን ሰጥተው ወደ ሀገራቸው ተመልሰዋል። ስለዚህ እዚህ ቦታ ላይ አሁንም የተለያየ ታምራት፣ ድንቅ ድንቅ ታምራት እየተደረገ ያለበት ቦታ ነው። መታችሁ ታምራቱን ማየት ደግሞም ታምራት እንዲደረግላችሁ ፈውስ ማግኘት የምትፈልጉ ሰዎች ደግሞ መታችሁ መፈወስ ትችላላችሁ ልላችሁ እወዳለሁ። ባላችሁበት ላይ ሁሉ እግዚአብሔር ይጠብቃችሁ። ወደዚህ ቦታ ላይ አይናችሁ ተመልክቶ እግራችሁም አምርቶ በረከት እንድታገኙ ፈውስ እንድታገኙ እግዚአብሔር ይርዳችሁ። በአልጋ ቁራኛም በደዌ ዳኛም የተያዟችሁ ሰዎች አይናችሁ ወደ ዳግማዊት ጻድቃኔ ማርያም ይመልከት፣ እግራችሁም ወደዚህ ያምራ። መታችሁ ተፈውሳችሁ ምስክርነት ትሰጣላችሁ። እግዚአብሔር ከሁላችን ጋር ይሁን። ውር ነው ያነሳችለት እና ሲጠመቅ እዚህ ጳጉሜ ወር ላይ ከቀኝ ትከሻው ላይ እንደ ትነት ነው እያለ ሲወጣ የነበረው መንፈሱ እንደ መትነን እና ብቻውን ሲጠመቅ ሊዘጉት ነበር የገቡት በአጋጣሚ እነሱ ጸበሉን። ከዛ የሚያጠምቀው ልጅ ረዳት ስላየ አረ አባኑ ይሄ ነገር ምንድን ነው ብሎ ለአባ አሳያቸው። አባ ደግሞ በቃ ትቆጭ ተጠመቅ ጠበቅ ብለው እንትናሉት ተጠመቀ። በእውነት ድኗል፣ እግዚአብሔር ይመስገን። በስውር ነው የማረችው ወንድሜን። ብዙ ምህረት አለ። የኔም እንደዚሁ ገብርኤል ነበር የምጠመቀው። የነገርኳትንም አንድም አታስቀርብኝም። በእውነት እኔ በቃ የት ልናገርል ነበር? የት ልመስክርልሽ? እንዲህ በረከትሽን ያበዛሽልኝ ለእኔ እኔ ምን አድርጌላት እንደሆነ ራሱ አላቅም። በየትኛው ነገር ተገኝቼ በየትኛው መልካም ነገር እንደሆነ አላቅም። በጣም ብዙ ታምር አድርጋልኛለች፣ እየቀደመች ከፊት የጎደለውን እየሞላች እና በጣም ታምረኛ ቦታ ስለሆነ ያው ሁሉም ሰው ይኸው ምህረቱ በጣም ታላቅ ነው። የዚህ ቦታ በስውር ነው፣ ለዛውም በስውር እና ለዚህ ምስክር አባና አጥማቂ ነው የሚሆኑት። የአቡ የገ መንፈስ ቅዱስ እዚህ ያለ እሳቸው ጋር ነው ብዙ ጊዜ የሚጠመቀው እና በጣም ድኗል፣ እግዚአብሔር ይመስገን። አሁንም አጋጣሚ መጥቶ ሄዷል። ስላልተገጣጠምን ነው እንጂ አቆመው ነበር። በፈሳሽም በብዙ ነገሮች እየታገልኩ ነው። እስከ ዛሬ ድረስ በጤንነት ላይ እገኛለሁ። እሳቸው እዛው መጥተው በሽብር ገዝተው ቦታ ከተመንገድ በላይ እዛው በአንድ ኩባያ ውሃ ጠበል ሰው እየፈወሱ ነበር። ከዛ ለቤተ ክህነት አስረክበው እሳቸው ወደ ቀቄ በሰቃ ሄደዋል እና ይህ ነገር እሳቸው ጻድቃኔ ማርያምን ታመጡ በኋላ ቤቷም በራሷ ጉልበት በራሷ ኃይል አሰርታለች። ጻድቃኔ ማርያም እዚህ ገደል ላይ ማይረባ ቦታ ላይ አሁንም ገና ለሕዝብ ሰፊ ቦታ በዚህ ለመሰራት እቅድ እንደተያዘ ነው የማውቀው ማለት ነው። በጣም አጣብቂኝ ውስጥና ገደላማ ላይ እየተሰራ በታምራት የተገነባ ልዩ ቦታ ነው። ተታይም ስንመለከት ወንዝ አለ። አካባቢው ተፈጥሯዊ ሀብቱና ልዩ ልዩ ነገር ነው የምናየው። እንዲሁም ይሄ አሁን የቆምንበት ሶስተኛው ቤተ መቅደስ ነው። ከስር የአርሴማና የቅዱስ ገብርኤል ቤተ ክርስቲያን አለ። ከዛም በታይ ደግሞ ቤዝመንት ላይ የክርስትና ቤት ማንሻ አለ። ስለዚህ ሶስተኛ ፎቅ ላይ ነው ቤተ ክርስቲያኑ አሁን ቆሞ የምናየው። ገደሉ ላይ በብዙ መስዋዕትነት በብዙ እንትን ላይ የተሰራ ነው። ይህንን ደግሞ ማን ሰራው ስንል የተደረገላቸው ሰዎች ናቸው። እታይ ላይ የምንመለከተው ይሄ ወንዙ ነው። ከወንዙም በላይ ስንመለከት ደግሞ ልዩ ልዩ ግራር ወይንም ደግሞ የተለያዩ እጽዋቶችን እንመለከታለን። ስለዚህ
በሀገር ውስጥም ከሀገር ውጭም ያላችሁ ይህንን ቅዱስ ቦታ ይህንን የተለየ ታምራት ያለበት ቦታ መታችሁ እንድታዩ በሉል እግዚአብሔር ስም መልእክታችን እናስተላልፋለን። በብዙ መስዋዕትነት በብዙ ወጣ ውረድ በብዙ ነገር ነው ይሄ ተሰራው። እንደምትመለከቱት ደረጃው እላይ እንኳን ሶሌተው ተተሞላበት በኋላ ይሄ ታቦት ሲወጣ እንትን የሚለው ደረጃ ነው ልዩ ሆኖ የምትመለከቱት። ስለዚህ መታችሁ ይሄንን ድንቅ የሆነ ታምር የሚያሰኝ የሰው እጅ ነው ወይ የሰራው የሰው እጅ ነው ወይ ይሄንን የገነባው ብላችሁ ድንቅ ስራውን ታያላችሁ። በትንሽ ቦታ ትልቅ ስራ የተሰራበት ቦታ ነው እና ከታይ ከወንዙ ጀምሮም አሁን የተጀመረ ፕሮጀክት አለ። ይህንንም እናንተ መታችሁ ታያችሁ እንደዚሁ በልዩ መልክ መስራት ይቻላል እና ስለዚህ የተወደዳችሁ ህዝበ ክርስቲያን ይህን ቦታ ልዩ የተለየ ጸጋና ስጦታ ያለው ቦታ ነው። ይህንን ለማየት እግዚአብሔር ይርዳችሁ። ይህንም ለመመልከት አምላካችን እግዚአብሔር ሁላችሁንም እንትን ይበላችሁ። ይሄ የምትመለከቱት እንግዲህ ባለ ሶስት ፎቅ ነው። ከታይ ቤዝመንት ላይ ክርስትና ቤት፣ አንደኛ ፎቅ ላይ የእናታችን የቅድስት አርሴማና የመልአኩ የቅዱስ ገብርኤል ነው። ይሄ ደግሞ የምንወጣበት የምትመለከቱት የእናታችን የወላዲት አምላክና የባለወልድ ቤተ መቅደስ ነው። ስለዚህ ሁላችሁም ይህንን ቦታ መጥታችሁ እንድትመለከቱ በእናታችን በወላዲት አምላክ በቅድስት ድንግል ማርያም ስም እንነግራችኋለን። መጥታችሁ ጎብኙ። ይህ ታምራት የሚደረግበት ድንቅ ድንቅ ስራዎች የሚሰራበት እየተሰራበትም ያለ ነው። እንደምትመለከቱት ይሄኛው ደግሞ ቤተልሔም ነው። ቤተልሔሙም እንዴት እንደወጣ ከስር ጀምሮ በጣም እጹብ ድንቅ የሚያሰኝና ልዩ ልዩ ስራዎች የተሰሩበት ነው። በትንሽ ቦታ ትልቅ ስራ የተሰራበት ትልቅ የበረከት ስራም የሚገኝበት ብዙ ሰዎች እዚህ ሱባኤ ገብተው ቋጠሯቸው ተፈቶላቸው የሚሄድበት ቦታ ነውና ስለዚህ ይህንን የምትመለከቱ የተዋህዶ ልጆች በሀገር ውስጥም ከሀገር ውጭም ያላችሁ ይሄ የእናታችን የወላዲት አምላክ የዳግማዊት ጻድቃኔ ማርያም ቤተ ክርስቲያን ነው። እንግዲህ በኢትዮጵያ ጻድቃኔ ማርያም አንደኛዋ ሰላ ድንጋይ ነው። በአዲስ አበባ ደግሞ ከተማ ላይ አንደኛ ተብላ የምትጠራዋ የዘነበ ወርቋ ጻድቃኔ ማርያም ናት። ስለዚህ መታችሁ ይህን ቦታ እንድትመለከቱ በልዑል እግዚአብሔር ስም መልእክቴን አስተላልፋለሁ። እንግዲህ እንደምትመለከቱት ደግሞ በረንዳው ነው። ስለዚህ አውደ ምሕረታችን ላይ እየደረስን ነው። ይሄ ቃሉ የሚነገርበት የእግዚአብሔር ቃል የምስራች ወንጌል የሚሰበክበት ነው። ይሄ የምትመለከቱት አውደ ምሕረት ከስሩ ቢሮ አለ፣ ግን በቢሮ ላይ ነው ይህ አውደ ምሕረቱ ተሰርቶ የምትመለከቱት። ስለዚህ በዚህ በትንሿ ቦታ ላይ ሰፊ ስራ የተሰራበት ብዙ ሰዎችም ደግሞ መጥተው ብዙ የበረከት ስራ የሰሩበት የበረከት ትርፍ ያተረፉበት ብዙ ነገር የሚደረግበት ቦታ ነው። እንደምንመለከተው ይሄ ውስጡ ደግሞ ሱባኤ የሚገቡ በፍልሰታ በአብይ ጾም መጥተው ሱባኤ የሚገቡበት ነው። አሁን ወደ ውስጠኛው እንትን እየገባን ያለ ነው ማለት ነው እና ስለዚህ ሁላችሁም ሱባኤ መግባት የምትፈልጉ ከላይ ጀምራችሁ ይሄ ሙሉ የስላቡ ስር የሱባኤ መግቢያ ቦታ ነው። ስለዚህ መታችሁ ሱባኤ መግባት ትችላላችሁ። አሁን ላይ የምትመለከቱ ፀሐይ እንዳይመታው ወንበር ውስጥ ላይ ሆኖ እንጂ ውስጡ ላይ እንዳለ ፍልሰታና አብይ ጾምን እንዳለ ተጠማቂና ሱባኤ የሚገባ ሰው ነው የሚገባው። እዚህ ቦታ ላይ ሱባኤ የገቡ ሰዎች ደግሞ እንዳልኳችሁ ቀድምም ልጅ አጥተው መጥተው እዚህ አልቅሰው ደው ልጅ ያገኙ ሰዎች፣ ጤና አጥተው መጥተው እዚህ መጥተው አልቅሰው ሲሄዱ ጤናቸውን የሚመለስላቸው ተፈውሰው የሚመለሱ ሰዎች እዚህ ውስጥ ላይ ሱባኤ እየገቡ ነው ማለት ነው እና ይሄ ቦታ የሱባኤ መግቢያ ቦታ ነው። ይሄ እንደምትመለከቱት እንግዲህ እዚህ ላይ እንደ መሰብሰቢያም እንጠቀምበታለን። በዚህ ውስጥ ለውስጥም ሰው ቁሞ የሚያስቀድስበት ነው። ይሄኛው ፊት ለፊታችን ደግሞ እዚህ ላይ ሰዎቹ ይቀመጣሉ። ይች የምትመለከቷት እንትን ላይብረሪ ናት። የትኛውም ሰው መጥቶ ወንበር ወጥቶለት ንባብ ወይንም ደግሞ ጸሎቱን አድርሶ የሚመለስበት ቦታ
ይሄ እንደመሰብሰቢያም የምንጠቀምበት እንዳዳራሽ ያለ ቦታ ነው። አሁን ወደ ቢሮ ውስጥ ነው የምንገባው። ተመለከቱት እንግዲህ ቢሮ ነው፣ ከላይ አውደ ምህረት ነው። በትንሽ ቦታ የሚገርም ድንቅ ስራ የተሰራበት ቦታ ነውና ቀደም እንዳልኳችሁ እስር ስንወርድ ቢሮ እናገኛለን ብያችሁ ነበረ። አሁን ከዋናው ቢሮ እየወጣሁ ነው። ይሄ ውስጡን እንደምትመለከቱት ይሄኛው የዋና ጸሐፊ ቢሮ ነው፣ ይሄኛው የሴክሬታሪ ቢሮ ነው፣ እንዲሁም በተመሳሳይ ደግሞ ይሄ ሂሳብና በጀት ቢሮ ነው፣ ይሄኛው ደግሞ የስብከተ ወንጌልና መዝገብ ቢሮ ነው። ይሄ ቀደም እንደነገርኳችሁ የላይብረሪ ተለያዩ መጻሕፍት ያለዋችሁ ሰዎችም በሀገር ውስጥም ከሀገር ውጭም ትውልዱን ለንባብ ማብቃት ስላለብን እዚህ ቦታ ላይ መጻሕፍት ታሏችሁ አምጥታችሁ እንድታስረክቡንም እጠይቃለሁ በዚሁ አጋጣሚ። ይሄ ላይብረሪ ነው። ይሄኛው እንደዚሁ ተመሳሳይ የቁጥጥርና የእንትን ቢሮ ነው። አሁን ከቢሮ ወደ ውጭ እየወጣን የምንገኘው እንግዲህ እንደምትመለከቱት እንዳልኳችሁ ችኛይቱ ላይብረሪ ቤና ብያችኋለሁ። ይሄ ደግሞ ማንበቢያ ነው። እንደ መሰብሰቢያም ሰው ተሰብስቦ የሚጨናነቅ አየር አይኖረውም። ለምን ቢባል ንጹህ አየር ነው ከተይ የሚመጣው። የተመቻቸ ምቹ ቦታ ነው። እዚህ ቦታ ላይ ቁሞ የሚጸልይ ሰው ሁሉ ህሊናው የሚረበሽበት አይምሮ ሁሉ የሚጨነቅበት አጋጣሚ አይደለም ያለው። ራሴን አዳምጣለሁ የሚል ሰው መጥቶ እዚሁ ቦታ ላይ መጸለይ መማጸን ይችላል ማለት ነው። ስለዚህ ከሀገር ውስጥም ከሀገር ውጭም ያላችሁ ሰዎች መጥታችሁ ሱባኤ ትግባ ብላችሁ ልግባ ብላችሁ እንዳትጨነቁ። ይሄ ውስጡ እንዳለ ምንም አይነት ዝናብ የሚሆን ፀሐይ ብርድ የሌለበት ቦታ ነው። መጥታችሁ እዚህ ቦታ ላይ ለእናታችን ለድንግል ማርያም ችግራችሁን ነግራችሁ የደከማችሁ አርፋችሁ የተጨነቃችሁ ተጽናናታችሁ የምትመለሱበት ቦታ ነው። እንግዲህ ይሄ እንደምትመለከቱት ከላይ ጀምሮ ላይኛው የእናታችን የድንግል ማርያምና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ባለወልድ ጽላት ያለበት ነው። ሁለተኛው ላይ ስንመለከት ደግሞ የመልአኩ የቅዱስ ገብርኤልና የቅድስት አርሴማ ጽላት ያለበት ነው። ይሄኛው ቤተልሔም ነው። ቤተልሔሙም እንደዛው በሶስት እስላብ የተሞላ ነው የምናየው። እዛም በኋላ ወደዚህ ተቤተ መቅደሱ ስር ላይ ደግሞ የምንመለከተው ብዙ ህሙማን የሚፈወሱበት እያነከሱ ሰዎች በችንካር መጥተው ችንካራቸውን ጥለው በእግራቸው የሚመለሱበት እንዲሁም አልቅሰው መጥተው እዚሁ ጻድቃን የጸበል ላይ ተጠምቀው እንባቸው ተጠርጎ ድካማቸው ተወግዶ ሀዘናቸውን ረስተው በደስታ ወደ ቤታቸው በፍቅር ወደ ቤታቸው በሰላም ወደ ቤታቸው የሚገቡበት ቦታ ነው። ይሄ የጸበል ቦታ ነው። ይሄ እንግዲህ እንደምትመለከቱት ተለይ ያለው ቅድም እንዳልኳችሁ ቢሮ ነው። አሁን ደግሞ ይሄኛው ወደ ካህናት ማረፊያ ነው እየገባን ያለ ነው። ይሄ ውስጡ የካህናት ማረፊያ በር ነው። እንደምትመለከቱት እዚህ ውስጥ ላይ አራት አይነት ምድቦች አሉ። ምድብ አንድ፣ ምድብ ሁለት፣ ምድብ ሶስት ብለን ያስገባ ነው አለ። ስለዚህ ከላይ ቢሮአችን ነው፣ ከዛም በላይ አውደ ምህረት ነው። ይሄ ደግሞ የካህናት ማረፊያ ቦታ ነው። ስለዚህ ሁላችሁም በጣም በትንሽ ቦታ ላይ ይሄ የሚደንቅ የተሰራበት እጹብ ድንቅ ተብሎም የተመሰከረበት ቦታ ነው። ሁላችሁም ልብ ብላችሁ ተመልከቱ። አሁን ወደ ካህናቱ እንትን ነው እየገባን ያለ ነው። ቁጥር አንድ ቁጥር ሁለት ብለን ሰጥተነዋል። እሱንም በኋላ በደንብ ታዩታላችሁ። ይሄ የካህናት ማረፊያ ነው። ይሄ የመምህራን ማረፊያ ነው። ቁጥር አራት የመምህራን ማረፊያ ቦታ ነው። እንደምታዩት እንግዲህ ጻድቃኔ ማርያም በጣም በልዩ ጠባብ በምትባል ቦታ ላይ በጣም ሰፊ ቦታ እንዳለው ሆኖ የተሰራ ነው። ስለዚህ የራማይቲውን የምትመለከቱ ምእመናን ይሄ ቦታ በእውነት መታችሁ ስታዩት ደግሞ ተአያችሁት በላይ የሚደንቅ ነገር ትመለከታላችሁ ማለት ነው። ይሄ የመምህራን ማረፊያ ነው። የአብነት መምህራን ማረፊያቸው ነው። ይሄ ማረፊያ ነው። አሁን ደግሞ ይሄኛውም ተመሳሳይ የካህናት ማረፊያ የአብነት ተማሪዎች ማረፊያ ሶስት ቁጥር ነው። እንግዲህ አሁን ያለሁት እንደምትመለከቱት ገደል ላይ ነው፣ ግን ገደል ላይ የተሰራ ህንፃ ላይ ነው። እንዴት ገደል ላይ ተሰራ የሚለውን ይቻላል። ቤተ ክርስቲያን ብዙ ኢንጂነሮች አሏት፣ ብዙ ምሁራን አሏት፣ ብዙ ተስፈኞች አሏት።
ስለዚህ በእነሱ አማካኝነት የተሰራ ነው ደግሜ ነግራቸዋለሁ ካለ ያው ደምህረት ነው ቀጣይ ቢሮአችን ነው አሁን ይሄ ደግሞ ምን ነው የካህናት ማረፊያ ቤት ነው ይሄን እንደምንመለከተው ይሄኛው ደግሞ ቁጥር 2 ነው ይሄም የካህናት ማረፊያ ቤት ነው የምድብ 2 ማለት ነው ምድብ 3 ምድብ 2 እንዲሁም ደግሞ ምድብ 1 ነው ማለት ነው ይሄው አሁንም ያጸዱ ነው አባቶች የሚገኙት እዚህ ወታ ላይ ማለት ነው ስለዚህ በትንሽ ወታ ላይ ትልቅ ስራ የተሰራበት ነው አሁንም ቀጣይ በእንደዚሁ መልኩ ደግሞ የሱባይ መግቢያ የሰንበት ትምህርት ቤት አዳራሽ እንዲሁም ልዩ ልዩ ዳቦ ቤት ልዩ ልዩ የልማት እንትኖችን እቅዶችን አቀደን ያሰብነ ነው ያለ ነው በጣም በሚገርም ሁኔታ ነው እንግዲህ የምትመለከቱት ወደ ታይ ይሄ ጫካ ነው እንግዲህ እንደምንመለከተው በጣም የሚገርም ይሄ እንግዲህ ወደ ታይ ያለ መርሄት ነው ባለፈው እዚህ ጋር ያሉት የኛ ምነት ተከታዮች አይደሉም በር ድንበር እየገፉብን ነው እንዲሁም ደግሞ ራፉ ብለን በህግ አስቆመ ነው ያለ ቦታ ነው አይደለም ያለ ጫካ ነው እንደምታዩት አዲስ አበባ ውስጥ ነው አዲስ አበባ የሚመስል አይደለም ግራሩ ግራዋው ሌሎችም ልዩ ልዩ ዛፎች አሉበት አናብስት ወይንም ደግሞ ነብሮች አንበሶች አሉ ተብሎ በብዙ እንትንንትን የሚባል ነው ስለዚህ ይሄ ደግሞ በሚገርም ሁኔታ በጫካ የተከበበ ዙሪያውን በልዩ ልዩ እንትን ያለ ቦታ ነው ስለዚህ በአገር ውስጥም ታገር ውጭም ያላችሁ ሰዎች ይሄንን ድንቅ ቦታ መጣችሁ አይታችሁ በዚህ ቦታ ላይ ሱባኤ ገብታችሁ በዚህ ቦታ ላይ ተማጽናችሁ በረከት እንድታገኙ ይሄ እንግዲህ እንደምትመለከቱት ጸበል ቤቱ ነው ወርል ማንበቢያ ጧጧት ወንጀል የሚሰበክበት ተጠማቂው እጣን የሚታጠን ማህጠንት የሚታጠንበት ልዩ ልዩ መንፈሳዊ አገልግሎት የሚሰጥበት ነው ስለዚህ እንደምትመለከቱት እንግዲህ ራሱ ጸበል ቤቱ ውስጥ ላይ ስትገቡ በጣም ደስ የሚልና በሚደንቅ ሁኔታ ነው የምንመለከተው ይሄ ጸበል ቤት ነው ይሄ ቅዱስ ገብርኤል ጸበል ነው የምትመለከቱት እንግዲህ በኢትዮጵያ አንደኛዋ ሰላዲንጋይ ጻድቃኔ ማርያም ናት ሁለተኛዋ ደግሞ ጻድቃኔ ማርያም አዲስ አበባ መዲናችን ላይ የትኛውም ቦታ ላይ የለለ የጻድቃኔ ማርያም ጸበል ነው ይሄ ስለዚህ ሁላችሁም ባልጋ ላይ ያላችሁ በልዩ ልዩ በሽታ ተይዛችሁ የምትሰቃዩ የጻድቃኔ ማመቤት ተፈውሳችኋለች ስለዚህ ይሄ የእናታችን የጻድቃኔ ማርያም ጸበል ነው በተመሳሳይ አሁንም ደግሞ እዚሁ ቦታ ላይ ይሄ የእናታችን የሰማይቷ የቅድስት አርሴማ ጸበል ነው እዚህ ቦታ ላይ መጣችሁ የቅዱስ ገብርኤልን የፈለጋችሁ ቅዱስ ገብርኤል ጸበል የእናታችን የቅድስት አርሴማን የፈለጋችሁ የቅድስት አርሴማን የጻድቃኔዋን እመቤት የፈለጋችሁ የእናታችን የጻድቃኔዋን እመቤት ጸበል መጣችሁ ተጠምቃችሁ እንድትፈወሱ ወዲሁኑ መልእክታችን እናስተላልፋለን በዚህ ሰዓት በሽታ በበዛበት ዘመን ስቃይ በበዛበት ዘመን እንግልት በበዛበት ዘመን መከራ በበዛበት ዘመን እርስ በርስ መለያየት በበዛበት ዘመን ደግሞም በየመንገዱ ሁላችንም የሚያሰቅቅና አንገት የሚያስደፉ ነገሮችን በመናይበት ሰዓት ወገኖች መድኃኒታችን እግዚአብሔር ብቻ ነው ስለዚህ እግዚአብሔር የመረጣቸው የቅዱሳኑ በቅዱሳኑ ቃል ኪዳን ለቅዱሳኑ የገባላቸው ቃል ኪዳን ጸበላቸው ይፈውሰናል ስለዚህ መጣችሁ በእናታችን በድንግል ማርያም በጻድቃኔው አመቤት ጸበል ተፈወሱ ይሄኛው የቅድስት አርሴማ ያኛው የቅዱስ ገብርኤል ነው መጣችሁ እንድትፈወሱ መልእክቴን አስተላልፋለሁ ጥም ታገሩ ጭም ያላችሁ ሱባኤ መግቢያ ልዩ ልዩ እንትንም አለ ስለዚህ በዚህ ቦታ ላይ በቅርብ ጊዜ መጣችሁ ተጠምቃችሁ ያለ ምንም እንትን ማለት ነው በሁለት ቀንና በአንድ ቀን ተፈውሳችሁ ምስክርነት ትሰጣላችሁ ይሄ ቦታ ደግሞ ቅድም እንዳልኳችሁ ቤዝመንት ላይ ነው አሁን ያለ ነው የክርስትና ቤት ነው ምናልባት በዚህ አጋጣሚ ግን ጻድቃኔ ማርያም ክርስትና ማስነሳት ፈልጋችሁ ቦታው ርቋችሁ በሰው ሰራሽ የሚሆን በልዩ ልዩ ምክንያት በችግር ውስጥ ሳትተዱ የቀራችሁ እዛ ቦታ ላይ መታችሁ እዚሁ ጻድቃኔ ማርያም ክርስትና ልጃችሁን ማስነሳት ትችላላችሁ
ሌላው ጥያቄ ተፈጠረባችሁ ለምን ጻድቃኔ ማርያም ተባለች የሚለው ነው እንግዲህ ከነበሩት አባቶች እንደሰማሁት ጻድቃኔ ማርያም የተባለችዋ ተደብረ ሊባኖስ ገዳም ተነስተው አባቶች ወደ ጻድቃኔ ባሏን ለማክበር ይሄዱ ይያለ ሜክሲኮ ላይ ሲደርሱ መኪናቸው ይጋጭባቸዋል መኪናው ተተገጨባቸው በኋላ ዘመድ አለኝ ብለው ወደ ወይራ ሰፈር ይመጣሉ ከመጡ በኋላ ደግሞ ወደዚህ ገባ ብለው አልፈው ሲሄዱ አንደኛው አባት እዚህ ወታ ላይ ታወት ማደሪያ ላይ ሲደርሱ አመመኝላሉ ወደ ውስጥ ንግባስቲ ብለው ወደ ውስጥ ገቡ ወደ ውስጥ ገብተው ሲመለከቱ ይሄ ወታ ልዩ ልዩ ታምራት የሚደረግበት ቦታ ዋሻ ልዩ ልዩ ስፍራ ሆኖ አገኙታሉ ከዛን በኋላ ጻድቃኔ ለሄድ ነበር አይ ጻድቃኔ ያልሄድን ጻድቃኔ ያልሄድን እዚህ ቦታ ላይ እናታችን ድንግል ማርያም ፈቅዳልኛለች ብለው ጻድቃኔ ማርያም ብለው እዚህ ቦታ ላይ ሰይመው ዳግማዊት ጻድቃኔ ማርያም ብለው እዚህ ቦታ ላይ እንድትመሰረት አደረጉ ስለዚህ ጻድቃኔ ማርያም ለምን ተባለች ቢባል ጻድቃኔ ማርያም ባሊያ ከብሮ እየሄዱ የነበሩ አባቶች ተደብረ ሊባኖስ ተነስተው እዚህ ቦታ ላይ መኪና ተበላሽቶባቸው አደሩ እዛ እንሄድም እዚሁ ጻድቃኔ ማርያምን እንመሰርታለን ብለው ጻድቃኔ ማርያምን መሰረቱ በጣም ሁላችሁም ታውቁታላችሁ በጣም ብዙ ሰዎች የወደቁበት ብዙ ሰዎች የተነሱበት እዚህ ቦታ ላይ ዋሻ የነበረበት ልዩ ልዩ ነገሮች ሁሉ ያንን ጠርገው አስነስተው ጻድቃኔ ማርያምን እዚህ የመሰረቱበት አጋጣሚ ነው ያለና ስለዚህ የእናታችን የድንግል ማርያም ብዙ ታምራት ብዙ የተደረገበት ቦታ ነው መጣችሁ ታምራቷን መጣችሁ ድንቅ ስራዋን እንድታዩ መልእክታችንን እናስተላልፋለን እግዚአብሔር ከሁላችን ጋር ይሁን እንግዲህ እስካሁን ድረስ አባቶቻችን ከኛ ቀደም የሰሩትን ስናይ ቆይተናል በተሰሩ ስራዎች ሁሉ ያደነቅ እግዚአብሔር ስራው ግሩም ድንቅ እንደሆነ እንዲሁም ደግሞ እግዚአብሔር በትንሽ ነገር ብዙ ስራ እንደሚሰራ ተረርተናል ተመልክተናል አባቶቻችን ብዙ ምሁራን በለሉበት ብዙ ኢንጂነሮች መሐንዲሶች ባልተፈጠሩበት ሰዓት ላይ ላሊበላን ሰርተዋል እንዲሁም ደግሞ ልዩ ልዩ ድንቅ ድንቅ ቦታዎችን ሰርተውልን አልፈዋል ዛሬ ደግሞ በዚህ ቦታ ላይ ስራውን እንድንሰራ ይሄን መልእክት በእኔ ላይ አድሮ እግዚአብሔር ያስተላልፋል ስለዚህ አሁን የምንገኘው ቀድምም እንዳልኳችሁ በአዲስ አበባ ሀገረ ስብከት በኮልፌ ቀራኒዮ ክፍለ ከተማ በዘነበወርቅ ታወት ማደሪያው ገባ ብሎ ጻድቃኔ ማርያም ቤተክርስቲያን ነው ጻድቃኔ ማርያም እንደሌለው እንደ አዲስ አበባ ሳይሆን ክፍለ ሀገር እንዳለች የምትታይበት አጋጣሚ ነው ያለ አዲስ አበባ ያላችሁ የራማ ኢትዮ ተከታታዮች አሁን የፊታችን 19 ጀምሮ እስከ 23 የሚቆይ 4 ቀን ተከታታይ ጉባኤ ተዘጋጅቷል በጉባኤው ላይ እንድትገኙ በዚሁ አጋጣሚ ጥሪዬን አስተላልፋለሁ በ21 የእናታችንን ባል ምክንያት በማድረግ የሄዳር ጽዮንን ባል ምክንያት በማድረግ በደመቀ መልኩ ባሉ ይከበራል በባሉ ላይ እንደሌሎች አድባራት ሰው ወስቶ የማናይበት አጋጣሚ ነው ያለና አዲስ አበባ መሃል ከተማ ላይ ሆና ሰው የሚያንሰው ለምንድን ነው የሚል ጥያቄ ነው በእኔም ላይ የሚፈጠርብኝ እርግጥ ብዙ ሰው አያውቃትም የሚያውቃትም ተደብቆ መጥቶ አይቶ ችግሩን ነግሮ ቋጠሮ ተፈቶለት ነው የሚሄደው ስለዚህ ይሄንን የምትመለከቱ ይሄን ድምጽ የምትሰሙ አዲስ አበባ ላይ ያላችሁ በአዲስ አበባ ዙሪያ ያላችሁም የጉባኤውም ተካፋይ የበረከቱም ባለቤቶች እንድትሆኑ ወዲሁኑ በሉል እግዚአብሔር ስም መልእክቴን እያስተላለፍኩ እንዲሁም ደግሞ ሄዳር 21 ቀን የእናታችን የጽዮን ባል ምክንያት በማድረግ በደመቀ መልኩ ይከበራል ዳጎንን የሰበረች ታቦተ ጽዮን ዘረኝነትንም ትስበርልን ደግሞ መለያየትን ትስበርልን ጦርነቱን ሁሉ ወደ ፍቅር እግዚአብሔር ያምጣልን ስለዚህ ሁላችንም እዚሁ ቦታ ላይ መተን
سيوانن نامسگنالن سيوانن ناكبرالن املاكاچن اگزابيهرن لگزابيهر دگمو ليو يهونه مسگانا ناكربالن سلازي هولاچو مزب كريستيان بقربم بروكم يالاچو ሁላችሁም በዚህ ቦታ ላይ ተገንታችሁ የበረከቱ ተካፋዮች እንድትሆኑ ወዲሁኑ ጥሪዬን አስተላልፋለሁ። እንደምትመለከቱት አሁንም ያለሁበት ቢሮ ገና አዲስ ነው። ብፁዕ አባታችን አቡነ ሄኖክ መጣው ባርከው ከሄዱ ሁለት ወር ነው የሚሞላቸው። ልክ ጥቅምት ማን ነው ነሐሴ 21 ቀን ነው ቢሮውን ባርከውልን ይሄዱ። አሁንም በዚህ ቀጣይ ደግሞ ሱባኤ መግቢያ ልዩ ልዩ ልማቶችን ለማልማት እየተንቀሳቀሰ ሰበካ ጉባኤው አስተዳደር ሰራተኛው ይገኛል። ስለዚህ ሁላችንም በዚህ ቦታ ላይ መተን ህይወታችንን በወንጌል ልማታችንን በራስ አገዝ ልማት አቆቁመን ቤተክርስቲያንን ከልመና ቤተክርስቲያንን ተጠገኝነት ነፃ የምትጣምንውጣበት ጊዜው አሁን ነው ብዬ አስባለሁ። በተለይ በሱስ ውስጥ ያላችሁ ወንድሞች በልዩ ልዩ መከራ ሀዘን ውስጥ ያላችሁ እህቶች እናቶች ዛሬም ምላቹ ምንድነው ወደ እናታችን ወደ ድንግል ማርያም ኑ። እዚህ ስትመጡ የጨነቃችሁ ነገር ሁሉ ይወገዳል። የራቀው ሁሉ ይቀርብላችኋል። ያዘናችሁ ያለቀሳችሁ ንባችሁ ይጠረጋልና ወደዚህ ቦታ እንድትመጡ ወሉል እግዚአብሔር ስም መልእክቴን አስተላልፋለሁ። ሌላው ገንዘብ ይያላችሁ ምልስራ ብላችሁ የምትጨነቁ ደግሞ ኑና የምትሰሩትን እናሳያችኋለን። ይሄንን በስማችሁ ስሩ ብለን እንሰጣችኋለን። ስለዚህ በሀገር ውስጥም በሀገር ውጭም ሆናችሁ ምን ልስራ ለእግዚአብሔር ምን ብሰራለት ይሻለኛል ምንስ ላድርግ ይያላችሁ አስራታችሁን አስቀምጣችሁ ሀብታችሁን አስቀምጣችሁ የምታስቡ ካላችሁ ይሄን ሚዲያ የምትመለከቱ ዛሬው ነገ ሳትሉኑ በስማችሁ ራሳችሁ ሰርታችሁ እንድታስረክቡን ልዩ ልዩ የጸበልተኛ የሱባኤ መግቢያ የእንግዶች ማረፊያ ያባቶች መኖሪያ እንዲሁም ልዩ ልዩ ነገር ሰርታችሁ ማስረከብ ትችላላችሁ። ስለዚህ ይሄ ቦታ ምን ያስፈልጋል ቀድም እንዳያችሁ ተታይ ገደል ነው። እሱን ገደል ከወንዙ ጀምረን ለመስራት አቅደናል። ማንንም ተስፋ አድርገን እናንተ የቤተክርስቲያን ካዝነዋ አካውንቶች ሁሉ እናንተ ናችሁ። እናንተ ተሆናችሁ ደግሞ ከአስራ አንድ አስራታችሁን ገቢ እንድታደርጉልን ወዲሁኑ በድንግል ማርያም ስም ጠይቃችኋለሁ። ያስገባችሁት ገቢ አየር ላይ የሚቀርባችሁ ሳይሆን ተግባራዊ ሆኖ ይሄን ያህል ሰርቸነው ይሄን ያደረኩት ሚል ተስፋ በውስጣችሁ ደስታ በህሊናችሁ ባይመሯችሁ ፈንጥቆ ይወጣልና ታምረኛው አናታችን ወላዲት አምላክ ግቢየ ጠባብ ነው ማናስፋልኝ ይያለች ትገኛለች። እኔ ነኝ አንቺ ልጅ የምትሉ የድንግል ማርያም ልጆች መታችሁ ግቢዋን እንድታሰፉልን መታችሁ ህፃናት የሚጫወቱበትን እንድትሰሩልን መታችሁ ያብነት ትምርት ቤት ተማሪዎች የሚያርፉበትን እንድትሰሩልን በሉል እግዚአብሔር ስም መልክቴን አስተላልፋለሁ። በድንግል ማርያም ስም ጥሪዬን አስተላልፋለሁ። ኑ በጋራ ጻድቃኔን ቤተክርስቲያን እናስተዋውቅ ነው ምላችሁ። አልታወቀችም መዲናው አዲስ አበባ ላይ ሆና እንግዲህ በአለም ሁለተኛ ናት። በአዲስ አበባ ከተማ ደግሞ ጻድቃኔ ማርያም አንደኛ ናት። ስለዚህ አንደኛም ሆና እንኳን የማታውቋት ብዙ ሰዎች አላችሁ። የሚያውቋትም ቀደም እንዳልኩ ተደብቀው መጥተው ጥያቄያቸውን ነግረው ተመልሰው ይሄዳሉ። ስለዚህ አሁን ግን ያያችሁ ላላዩት የሰማችሁ ላልሰሙት የምታውቁ ለላላወቁት ሁሉ ሼር አድርጋችሁ አስተዋውቃችሁ የጉባኤው ታዳሚዎች የበረከቱ ባለቤቶች እንድትሆኑ በእናታችን በወላዲተ አምላክ በጻድቃኔው አመቤት ስም ጥሪዬን አስተላልፋለሁ። እግዚአብሔር አምላካችን እግዚአብሔር አባታችን ለእናቱ አስራት አድርጎ የሰጣትን አገራችንን ኢትዮጵያን ሰላም ያድርግልን። ደግሞም ፍቅርና ሰላምን ለሁላችንም ያድልን። በጆሮአችን ምን ሰማውን ነገር ሁሉ አርቆ አንዱ አንዱን ረርቶት አንዱ አንዱን ደግፎት አንዱ አንዱን ለአልብሶት እንድንቀጥል የሰራዊት ጌታ እግዚአብሔር ይርዳን። በእያላችሁበት ቦታ ላይ ሁሉ እግዚአብሔር ከክፉ ነገር ይሰውራችሁ ስራችሁን ይባርክላችሁ። በስደት ያላችሁ በጭንቀት ያላችሁ በሐዘን ያላችሁትን ሁሉ በስደት ሀገር ላይ ወላዲተ አምላክ እሷ ተጠብቃችሁ እሷ ባላችሁበት ቦታ ላይ ሁሉ ተባርካችሁ ክፉውን ነገር ተህሊናችሁ ክፉውን ነገር ከህይወታችሁ አውጥቶ በኃይረ ገደል መድኃኔዓለም ኢየሱስ ክርስቶስ ይጣልላችሁ። በዚሁ በከተማችን ላይ ያላችሁ መጣችሁ አብረን ባሉን እንድናከብር ወዲሁን ጥሪዬን አስተላልፋለሁ። እግዚአብሔር ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ሁላችሁም ህዝበ ክርስቲያን በሀገር ውስጥም ከሀገር ውጭም መርዳት የምትፈልጉ ጻድቃኔ ማርያም ይሄንን መስራት ፈልጋለሁ አስራቴ ለጻድቃኔ ማርያም ይዋልልኝ የምትሉ ከስራት አካውንት ቁጥሩ ይቀመጥላችኋል። ስለዚህ አካውንት ቁጥሩን አይታችሁ አስገቡ። ስመ ክርስትናችሁን አብራችሁ አስገቡልን። ሁልጊዜ ማህረና ማታማት አለ። ሁልጊዜ እንደየትኛውን ገዳማት የሚከናወኑ ጸሎት ይደረሳል። እንደዚሁም በጸሎተ እጣን ሁሉ ትታሰባላችሁ። በቅዳሴም ላይ ስማችሁ ይጠራላችኋል። የምታደርጉትን ገቢ አድርጋችሁ ስመ ክርስትናችሁን እንድትነግሩን በዚሁ አጋጣሚ መልእክቴን አስተላልፋለሁ። አካውንት ቁጥሩ ተስር ይቀመጥላችኋል።